ሰላም ሰላም እንዴት ናችሁልኝ ወደ ቻናሌ ቤተሰቦች ሰላም ናቸው በየላችሁ በሰላማችሁ ይብዛ ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ያው ቻናሉን ከወደዳችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ሆኑ ዛሬ ደግሞ ያው ከላይ እንደምታዩት እንደውል ጊዜው የእንቁላል ስልስ ፍርፍር ነው ይ የመጣት ማለት ነው ትወዱታላችሁ በጣም ልዩ ነው ወደ አሰራሩ እንሄዳለን ማለት ነው ድስት ላይ ጥጃለው እንደዚህ ዘይት አድርጌ ከዛ ዘይቱ ሲግር አንድ ራስ ሽንኩርት ያው በዚህ መልኩ ከትፌ ያው አብስሏለሁኝ ሽንኩርቱን መጀመሪያ እንደ ፍርፍር እንደምንሰራው ሶርስ ነው ምሰራው ማለት ነው ከዛ ቲማቲም እንጨምራለን እና በደንብ ያውቀላለሁ ከቲማቲሙ ጋር ከዛ በዚህ መልኩ እንደዚህ በቃ በደንብ ከተቆላላ በኋላ በርበሬ ጨምራለሁ ማለት ነው በርበሬ አንድ የሾርባ ማንኪያ ነው ያው ስላል ሞላውስ ነው የተወሰነ ያም መጨመረው ከፍ ያለ የሾርባ ማንኪያ ስለሆነ እሱ ነው መጨመረው ምክንያቱም ያው እንቁላል ስለሚኖረው በጣም ያነጠዋል መጨረሻ ላይ እንቁላሉ ለዛ ያው ፍርፍር ላይ ደግሞ ከለሩ አትሊስት ቆንጆ ይሆን የሆነ ከለር መኖር አለበት እና ለዛ በርበሬውን እንደዚህ ሞቃ አድርጌ አቁላላለኝ ማለት ነው በደንብ ነጭ ሽንኩርት ሁለት ራስ ነጭ ሽንኩርት የተጠቀምኩት ነጭ ጨው ጨምር ያለው እዚህ ጋ ትንሽ የሾርባ ማንኪያ የሻይ ማንኪያ ይቅርታ የጨመርኩት ያው ይበቋል በርበሬው ላይም ትንሽ ጨው ሞቅ ያለ ነው እና ያው እንዳይበዛበት ብዙ አልጠቀምም ጨው ከዛ ውሃ እንደዚህ እየጨመርኩኝ ያው ተመሳሳይ ስር ማቁላላት እንደማንኛውም በደንብ አቁላለዋለኝ ማለት ነው ይህን ይመስላል እዚህ ደረጃ ደርሷል ቁሌቱ ከዛ የውሃ አፍልቼ ሞቀ ውሃ ከልሳለውኝ ማለት ነው እና ያው ትንሽ ውሃ በርከት ማድረግ አለብኝ የቀጠነ እንዳይመስላችሁ ከዚህም በኋላ ጨምራለሁ ምክንያቱም እንቁላሉ ሲገባ ያወፍረዋል ራሱም እና ለዛ ትንሽ ሞቅ ያለ ውሃ ይፈልጋል እና አሁንም ጨምራለሁ እንደዚህ ደግሞ አሁን ትንሽ የተወሰነ ምስኪን ተከተክ ድረስ ውሃው ራሱ ሊመጥብኝ ስለሚችል እና በዚህ መልኩ እንደዚህ ከተንጠቀጠ በኋላ መከለሻ ትንሽ መከለሻ ጨመረ ያለው እና ትንሽ ቂቤ ያረጋለው ያው ቅባት አለው ዘይት አለው ሞቅ ያለው ነው ቂቤ ይሄው ትንሽ ትንሽ አላበዛው እና ያ ሁለት እንቁላልን የተጠቀምኩት ግን ሁለቱንም አልጨርሰውም እያየው ነው እንደ ውፍረቱ ነው እዚህ ጋ ላይ ስመተው አይታችኋል እንቁላሉን መተን መጨመር ነው እዚህ እንደያዝብኝ እንደ እንቁላል ፍርፍር እንዳይሆን ያው በዚህ መልኩ እንደዚያም አማስያውለሁ እና ትንሽ አብሮ ተክ እንዲል ጠብቀዋለሁኝ ማለት ነው እና የዚህ ነው ነው ውሃ ከዛው እንጀራ ጨምራለሁ ሁለት ቁርጥ ከግማሽ ነው መጨምረው ሁለት ቁርጥ ነበር ይቆረስኩት የተወሰነ አስጨምሮኛል እሱን እንጨምራለን ቴስቱ በጣም ገራሚ ነው ይወዱታላችሁ ሞክሩት ቁርስ ላይ እንግዲህ እንቁላል እና ፍርፍር ያው ታቃላችሁ ሱን በልታችሁ በቃ ሙሉ ምንም አያስፈልጋችሁ ሙላና ይሄው እንደዚ። በዚህ እንትን ትንብያለሁኝ ይጨምራለሁ የተወሰነ እዚህ ጋር በጣም ረሶብኛ ለዛ ጨምራለሁኝ ያው በነገራችን ላይ ፍርፍር ላይ በጣም ትንሽ ራስ ማለት አለበት ድርቅ ሲል ያው ማባያም ስለሚኖር እንትን አይለምና ግን ስቲል አሁንም ስለሚያስጨምረኝ ትንሽ እየጨምራለሁ ያው የተወሰነ እንደዚህ ይጨምር እና በዚህ መልኩ ሞክራችሁት ካላወቃችሁ ስልስ ፍርፍር በፍርፍ ስልስ እንቁላል ስልስ በፍርፍር ሞከሩት ወዱታላችሁ ቴስት በጣም ምርጥ ነው እና በድጋሜ ከወደዳችሁት ላይክ ማድረግ እንዳትረሱ እንደገና አዲስ የሚሆናችሁት ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ እላለሁኝ በሌላ ቪዲዮስ ያው ቸርን ሰንበት ያው እዚህ ጋር እንቀምሰዋለን በዚህ መልኩ እንግዲህ ይህን ይመስላል ማለት ነው መልካም ጊዜ ስለተከታተላችሁ እኛመሰግናለው ሰላሙኑ